ዘር ማጥፋት ወይስ ሰባዊ ፍጡር ላይ ተፈጸመ ወንጀል? እስክንድር ነጋ የህሊና እስረኛ ቃሊቲ ማረሚያ ቤት አዲስ አበባ። ከሁሉ አስቀድሞ የኢትዮጵያ ሰባዊ መብት ኮሚሽን ከሃጫሉ ግድያ በኋላ በኦሮሚያ ክልል ስለተከሰተው ሁኔታ ያወጣው ሪፖርት ምስጋና ይገባዋል። የሚንቀሳቀስበትን አውድ ግምቱት እናስገባለት ያለው ኢትዮጵያ ውስጥ ነው። ኢትዮጵያ ብዙ በጎ ሴቶች ያሏት ሀገር መሆኗ የሚካድ ባይሆንም በሰባዊ መብት አክባሪነታቸው ከሚወደሱ ሀገራት ተርታ ለመሰለፍ ግን አልታደለችም። በፍጥነት የሚበቅልና የሚለመልም መሆኑ እንደተጠበቀ ሆኖ የሰባዊ መብት ጥበቃ ገና እንደ አዲስ ባህል የሚበቅልባት ሀገር ናት። በዚያ ላይ ኮሚሽኑ መንግስታዊ ተቋም ነው። መንግስትና ገዢ ፓርቲ እንደ አንድ ሳንቲም ሁለት ገጽታዎች በተጣበቁበት ስርዓት መፈናፈኛ የለውም። ችግሩ በዚያ ያበቃም። እድሜ አንድ ትውልድ ለገደለው የህዋት የትምህርት ፖሊሲ ነፍሳቸውን ይማረውና ፕሮፌሰር አስራት የፖሊሲውን አስፈጻሚ ዮዲት ጉዲት ብለዋት እንደነበር አስተውሳለሁ። ኮሚሽኑ እንደ ተቋም ብቁ የሆነ የሰው ኃይል ችግር አለበት። እስከ ቅርብ ጊዜ ድረስ አናት ላይ ያሉት ኃላፊ ሳይቀሩ በሪፖርቶች የአርቶት ስራ ተጠምደው እንደነበር ሰምቻለሁ። በኮሚሽኑ አናት ላይ ስላሉት ሰው ካነሳው አይቀር አንድ ሁለት ነገር ልበል። እንዲያው በጥቅሉ ከማውቃቸው ሰዎች መካከል ይበልጥ እንዳውቃቸው ከተመኘዋቸው ሰዎች ተርታ ናቸው ብዬ ልጀምር። እንደዚህ ብዬ የምናገርላቸው ሰዎች በጣም ትንሽ ናቸው። ለመጀመሪያ ጊዜ በመጠነኛ ርቀት ልታዘባቸው የቻልኩት በ1998 ዓ.ም በማዕከላዊ እስር ቤት እኔም እሳቸውም ከቅንጅት አመራሮች ጋር ተከሰን በምርመራ ላይ ሳለን ነበር። ማዕከላዊ እንደገባው የያዙኝ ፌዴራል ፖሊሶችና ደህንነቶች እኔንም ባለቤቴንም ከደበደቡ በኋላ በተለይ ሸራተን በሚባለውና በመደዳ በጠርብ ድንጋይ በተሰሩ ቤቶች አንድ ክፍል ውስጥ ለብቻዬ ነበር የታሰርኩት። በሌሎች ክፍሎች ሶስትም አራትም አንዳንዴም ከዚያ በላይ ሆነው ታስረዋል። በሮች በሙሉ ተዘግተው ነበር የሚውሉት። ከተወሰኑ ሳምንታት በኋላ በሮች ሁሉ ቀንቀን ተከፍተው እስረኞች አብረው መዋል ሲጀምሩ ከሌሎቹ ጋር ተቀላቅዬ አሁን የሰባዊ መብት ኮሚሽነር የሆኑትን የዳንኤል በቀለን የዕለት ተዕለት ውሎ ለመታዘብ ችያለሁ። በዚያን ጊዜ የአብዛኛዎቹ እስረኞች ጸባይ ጥሩ ነበር፣ ግን እንደዚያም ሆኖ አመል ሆኖበት የሚያስቸግር አልነበረም ማለት አይደለም። በርቀት አክብረናቸው በቅርበት ስናውቃቸው ያፈርንላቸው ሰዎች አጋጥመውናል። በዚያ ልክም አንዳንድ ላቅ ያለ ስብና ያላቸውንም አይተናል። ብዙዎቻችን ዳንኤል በቀለን በዚህኛው ምድብ ውስጥ አግኝተናቸዋል። ትንሽ ትልቅ ሳይሉ ሁሉንም በትህትና ዝቅ ብለው አገልግለው አስደምመውናል። በተመሰረተባቸው ክስ የሐሰት ምስክሮች ሲቀርቡባቸው ደግሞ የሚደነቅ የሙያ ብቃታቸውን አሳይተውናል። የሕግ ምሁር ናቸው። ይህን ሁሉ ደማምሬ ኮሚሽኑ እስካሁን ከነበሩት መሪዎች የተሻለ መሪ አግኝቷል ለማለት አልቸገርም። ይህን ስል ግን ፍጹም ናቸው ለማለት አይደለም። ፍጹም አምላክ ብቻ ነውና። ለምሳሌ አሁን ያላቸውን ኃላፊነት ግምት ውስጥ ባስገባ መልኩ ብዙዎቻችንን እስከዛሬ የሚከነክነን ነገር ላንሳ። እኔና ዳንኤል ተካተንበት የነበረው ክስ የነ ኢንጂነር ኃይሉ ሻውል ፋይል የሚል ስያሜ ነበረው። በዚህ ክስ ዳንኤልና እኔን ጨምሮ 39 ተከሳሾች በቅንጅት ከፍተኛ አመራር ሰጭነት ተመድበናል። ከነዚህ መካከል 37ታችን ነፃ ዳኝነት አናገኝም ብለን አንከራከርም ስንል፣ ዳንኤልና ሌላ አንድ ተከሳሽ ግን የፍትህ ስርዓቱን መፈተሽ አለብን ብለው ከብዙሃኑ ተለይተው ተከራክረዋል። ምንም እንኳን እኛ አንከራከርም ያልነው ቀደም ብሎ የፍትህ ስርዓቱ በተደጋጋሚ ተፈትኖ በመውደቁ ቢሆንም በዳንኤል ውሳኔ ቅር አልተሰኘንም። እንዲያውም በተቃራኒው ደግፈናቸዋል። እሳቸው ተከራክረው የፍትህ ስርዓቱን ቢያጋልጡ እኛ አንከራከርም ያልነው በተጨባጭ ምክንያት እንደሆነ ማስረጃ ነበር የሚሆንልን። ቢያንስ በመጀመሪያው ምዕራፍ በተግባር የሆነው ይሆን ነበር። ዳኛ ጠፍቶ እንጂ ዳንኤል ተከራክረው ራሳቸውን ነፃ አውጥተዋል። በሐሰት የቀረቡባቸውን ምስክሮች በመስቀለኛ ጥያቄዎች እርቃናቸውን ያስቀሩበትን ሂደት ታሪክ አንድ ቀን ያወጣዋል ብዬ ተስፋ አድርጋለሁ። ዳንኤል ምንም አደረጉ ምንም፣ ግን
በአደባባይ የታየን እውነት ለመካድ ትንሽ አፍረት የማይሰማው ስራ ስለነበር ምንም አይነት የወንጀል ድርጊት ሳይረጋገጥባቸው ጥፋተኛ ተብለው የእስር ቅጣት 4 ዓመት ይመስለኛል ተወስኖባቸዋል። በዚያ የፍትህ መድረክ ተቀምጠው ከነበሩት 3 ዳኛ ተብዮች እነሱን ዳኛ ብዬ ለመጥራት ይከብደኛል። መካከል ሁለቱ በዚያ የሞራል ዝቅታ ላይ ለመገኘት የበቁት ከውሳኔው በኋላ ተስፋ ያደረጉት ሽልማት ቢኖር ነው ብለን ለመገመት አልተቸገርንም። እንደገመትነውም በሂደት የማል ዳኛ ተብየው አንድ ደረጃ ከፍ ብለውም አይተናቸዋል። ሶስተኛው ዳኛ ተብዬ ግን የህዋት አባል ነበሩና የገዢው ፓርቲ እጩ ሆነው በምርጫ እስከመሳተፍ የደረሱ ሽልማት ጠብቀው ነበር ለማለት ይከብዳል። ግዴታዬ የሚሉትን ነበር የተወጡት። ግን እሳቸውም አልቀናቸውም። ከውሳኔ በኋላ የህሊና ሰላም አላገኙም። ገና ህዋት ከስልጣን ሳይወርድ ውቅያኖስ ተሻግረው የኢትዮጵያን ያህል ልትመቻቸው በማትችለው አሜሪካ አዲስ ህይወት ጀምረዋል። እዚህ ድረስ የዳንኤል አካሄድ እንከን አልነበረውም። ሁላችንንም አስደስተዋል። ግን ብዙም ሳይቆዩ ያልጠበቅነውን ነገር አደረጉ። ቀደም ብዬ ጨረፍ እንዳደረኩት ይህን ጉዳይ የማነሳው አሁን በሀገር አቀፍ ደረጃ ከተሰጣቸው ኃላፊነት አኳያ እኛም እሳቸውም የሆነውን ነገር ባንክሮ አጥነን የምንማርበት ሊሆን ይገባል በሚል ነው። ፈረንጆች እንደሚሉት ከታሪክ የማይማር ስህተቱን እየደጋገመ ይኖራል። እዚህ ጋር በማን መነጽር የተገለጸ ስህተት ብለው የሚጠይቁ እንደሚኖሩ እገነዘባለሁ። በዘመናችን አንጻራዊነት ነግሶ እውነትና ሐሰት፣ ትክክልና ስህተት ደብዝዘው አቋሜ ነው እንዳተያዬ ነው በሚሉ ፈሊጦች ተሸፍነዋል። የጋራና የሚያስማሙ ሴቶች ጠፍተው በሞራል ባዶነት ወይም ሞራል ቫኪዩም እየተላኩ ይገኛሉ። እውነትና ውሸት፣ ትክክለኛና ስህተት ግን እንደ ተመልካቹ ወይም አንጻራዊ አይደሉም። ሁላችንንም የሚገዙ በዘመናት ሂደት የማይለዋወጡ ናቸው። በዚህ መንፈስ ነው ከውሳኔው በኋላ ያለውን የዳንኤል አካሄድ የምተቸው። ህይወት በዳንኤል ላይ የጥፋተኝነት ውሳኔ ካስበየነ በኋላ ሁለት ነገሮችን አደረገ። በአንድ በኩል በእድሜ ልክ እስራት የተወሰነባቸው የቅንጅት አመራሮች ከጥቂት ሳምንታት በፊት እንዳረጉት እኔና ባለቤቴን ጨምሮ ጥቂቶቻችን ማስረጃ አልቀረበባቸውም ተብለን ከአንድ ዓመት ተኩል በኋላ በነጻ ተለቀናል። ዳንኤልም በተመሳሳይ መንገድ ይቅርታ ጠይቀው ከእስር መውጣት እንዲችሉ በሩን ክፍት አደረጉላቸው። በሌላ በኩል ግን የተበየነባቸው የእስር ዘመን አንሷል ብሎ ለጠቅላይ ፍርድ ቤት ይግባኝ በማለት የይቅርታውን እድል የማይጠቀሙበት ከሆነ ረጅም የእስር ዘመን ሊጠብቃቸው የሚችልበት ሁኔታ አመቻቸ። በዚህ ሁኔታ በዳንኤል ፊት ሁለት አማራጮች ተደቀኑ። በመጀመሪያ በአቋማቸው ጸንተው የፍትህ ሥርዓቱን በተግባር ፈትነዋለሁ ያሉትን እስከ መጨረሻው ገፍተውበት የክርስቶስን ፈለግ ተከትለው በግፍ የተላለፉባቸውን እስር ተቀብለው ሥርዓቱን በኢትዮጵያ ሕዝብ፣ በታሪክና በዓለም አቀፍ ማህበረሰብ ፊት እርቃኑን ማቆም ነበር። ሁለተኛው አማራጭ የቀረበላቸውን ይቅርታ የመጠየቅ ዕድል ተቀብለው በተደነገገው ሕግ መሠረት ወንጀለኛ ነኝ፣ ተጸጽቻለሁ፣ ይቅርታ ይደረግልኝ ብለው ለይቅርታ ቦርድ አቤቱታ ማቅረብ ነበር። ዳንኤል ሁለተኛውን አማራጭ ተቀብለው ይቅርታ ለመጠየቅ ብዙም አላመነቱም። እንደሰማኑ ከሆነ ለዚህ ሁለት ምክንያቶች አቀርበዋል። አንደኛው የፍትህ ሥርዓቱን የማጋለጥ ተግባራቸውን በስኬት በማጠናቀቃቸው በቀጣይነት መታሰራቸው ትርጉም አልባ መሆኑን፣ ሁለተኛው ጠቅላይ ፍርድ ቤቱም በገዢው ፓርቲ እጅ እንደመሆኑ መጠን በእሳቸው ላይ እንደ ቅንጅት አመራሮች የዕድሜ ልክ ሥርዓት መበየኑ አይቀሬ በመሆኑ ከዚህ ከገጸ ሸክም ለመገላገል ያላቸው ብቸኛ አማራጭ የይቅርታው መፈረም እንደሆነ ነበር። አንድ ጊዜ ከጀመሩት መንገድ አኳያ ግን ዳንኤል መጨረሻ ላይ ወሰዱት አቋም ትክክል አልነበረም። የፍትህ ሥርዓቱን ለመፈተሽ ከተነሱ አይቀር መንገዱን ጀምረው ግማሽ ላይ ማቋረጥ አልነበረባቸውም። መፈረማቸው የግድ ቢሆን እንኳን ቢያንስ ይግባኙ እስኪያልቅ መጠበቅ ነበረባቸው። የይግባኙ ጫና ቶሎ ሰብሯቸዋል። ይህ መሆኑ ደግሞ አሁን ካላቸው ኃላፊነት አኳያ ሲመዘን አሳሳቢ ነው። በያዙት ቦታ ላይ ውጤታማ ለመሆን እንደ ፕሮፌሰር መስፍን ወልደ ማርያም አይነት እስከ መጨረሻ የሚዘልቅ የሞራል ጥንካሬ የሚጠይቅ ነው። ይህ አውድ ነው የዳንኤልን የጀርባ ታሪክ ለማንሳት ያስገደደኝ። የዚህ ጽሑፍ ዓላማ በአንድ በኩል
የሪፖርቱን ድምዳሜ በመቃወም ግድያዎቹ በሰባዊ ፍጡር ላይ የተፈጸሙ ወንጀሎችን እንጂ ዘር ማጥፋትን አያመላክቱም ያለው በግፍ የተጨፈጨፉትን ንጹሃን ታሪክ በትክክለኛው ገጽታው ማስቀመጥ ሲሆን በሌላ በኩል ዳንኤል በቅንጅት ጊዜ የፈጸሙትን ስህተት እንዳይደግሙ ለመማጸን ነው። የሀገሪቱ ድምዳሜ ከኮሚሽነርነት ሹመታቸው ጋር የተቀበሉትን ጽዋ እስከ መጨረሻው ለመጨበጥ ማመንታታቸውን ያመላክታል። ከአጫሉ ግድያ በኋላ በኦሮሚያ ክልል ምንድን ነው የሆነው? ከሁሉ አስቀድሞ ግጭት አልተፈጠረም። ግጭት ሁለትና ከዚያ በላይ የሆኑ ቡድኖች ወይም የማህበረሰብ ክፍሎች የሚፋለሙበት ክስተት ነው። ከአጫሉ ግድያ በኋላ ግን በኦሮሚያ ክልል ሁለት የተደራጁ ቡድኖች ወይም ሁለት የማህበረሰብ ክፍሎች አልተፋለሙም። አስቀድሞ ሲዘጋጅና ሲያቅድ የቆየ ቡድን ነበር ጥቃት የፈጸመው። በሩዋንዳም የሆነው እንደዚህ ነበር። ከሩዋንዳ ፕሬዝዳንት ግድያ በኋላ አስቀድሞ ሲያቅድና ሲዘጋጅ የቆየ የኢንተር ሃሞይ ቡድን ጥቃት ነበር የፈጸመው። በሩዋንዳ ሁቱና ቱሲ ጎራ ለይተው አልተፋለሙም። የተደራጀው ኢንተር ሃሞይ ያልተደራጁትን ቱሲዎችንና አጋሮቻቸውን ብሎ የፈረጃቸውን ነበር ያጠቃው። በኦሮሚያ ክልልም ኦሮሞና ኦሮሞ ያሉትን ጎራ ለይተው አልተፋለሙም። የተደራጁ ቡድኖች ነፍጠኞችንና አጋሮቻቸው ብሎ የፈረጃቸውን ነበር ያጠቁት። የመፍትሄው ግማሽ አካል ችግሩን በትክክል ከመረዳት ጋር የተቆራኘ ነው። እንደሚባለው በጥቃትና በግጭት መካከል ያለው ልዩነት በአግባቡ መረዳት ችግሩን ከምንጩ ለማድረግ በሚደረገው ጥረት ላይ ወሳኝ ሚና አለው። አዎ፣ ገዢው ፓርቲ ቀደም ብሎ ሰሞኑን ደግሞ ሰብአዊ መብት ኮሚሽኑ እንደገለጹት ከአጫሉ ግድያ በኋላ በኦሮሚያ ክልል የሞቱትና የተጠቁት ሁሉ በብሔራቸው ብቻ ተለይተው አልነበረም። ኦሮሞዎችም ሰለባ ሆነዋል። የዘር ማጥፋት ወይም ጄኖሳይድ የተፈጸመባት ሩዋንዳ የተገደሉትና የተጠቁት ሁሉ በማንነታቸው ሰለባ የሆኑት ቱሲዎች ብቻ አልነበሩም። እንዲያውም በሩዋንዳ ከተገደሉት መካከል ከ30 ከመቶ የማያንሱት ለዘብተኛ ሁቶች ተብለው የተፈረጁት የጨፍጫፊዎቹ ወገኖች ነበሩ። በዚህ ሳቢያ ግን በሩዋንዳ የዘር ማጥፋት ወይም ጄኖሳይድ አልተፈጸመም፣ ቱሲ ብቻ ሳይሆን ሁቱም ሞቷል አልተባለም። የጭፍጨፋ ምንነት ከዓላማው የሚቀዳ ነውና። በሩዋንዳ የጭፍጨፋው ዓላማ ምንድን ነበር? እስከ 1 ሚሊዮን የሚቆጠሩ ሰዎች ሕይወታቸውን ባጡበት በዚያ አልቂት እስከ 700 ሺህ ቱሲዎች፣ እስከ 300 ሺህ የሚቆጠሩ ደግሞ ሁቶች ነበሩ። እነዚህ ሁለት የማህበረሰብ ክፍሎች በሞት ቢተሳሰሩም የሞቱበት ምክንያት ግን ለየቅል ነበር። ሁቶች የተገደሉት የቱሲዎች አፍቃሪዎች ናቸው በመባል ሲሆን የጭፍጨፋው ዓላማ ሁቶችን በሙሉ ማጥፋት አልነበረም። የተፈለጉት በከፊል ነበር። በአንጻሩ ቱሲዎች የተገደሉት የሁቱ ጠላቶች ናቸው ተብለው ሲሆን የጨፍጫፊዎቹ ዓላማ ሁሉንም ቱሲዎች ማጥፋት ነበር። ይህን የጨፍጫፊዎች ዓላማ መሰረት በማድረግም በሩዋንዳ አልቂት በመቶ ሺዎች የሚቆጠሩ ሁቶች ቢያልቁበትም በቱሲዎች ላይ የተፈጸመ ዘር ማጥፋት ወይም ጄኖሳይድ በመባል ይታወቃል። እንደ ወንጀልም እንደ ታሪክም በኦሮሚያ ክልልም ነፍጠኞችና ኦሮሞዎች በሞት ቢተሳሰሩም የሞቱበት ምክንያት ግን ይለያያል። ኦሮሞዎች የተገደሉት የነፍጠኛ አፍቃሪዎች ናቸው ተብለው ነበር። በገዳዮቹ መነጽር ኦሮሞ ሆኖ ኦርቶዶክስ መሆን ወይም የገዢው ፓርቲ አባል መሆን ነፍጠኛ አፍቃሪ በመባል ተፈርጀዋል። የጥቃት ሰለባም ሆነዋል። የጨፍጫፊዎቹ ዓላማ ግን ኦሮሞዎችን ማጥፋት አልነበረም። በአንጻሩ ነፍጠኛው የኦሮሞ ጠላት ነው ተብሎ ሲያንስ በኦሮሚያ ክልል ውስጥ እንዲጠፋ ነው የሚፈለገው። ለገዳዮቹ ጥሩና መጥፎ ነፍጠኛ የለም። ሁሉም ነፍጠኛ የማይፈልግና ከክልሉ መጥፋት ያለበት ነው። ስለዚህም በሩዋንዳም በኦሮሚያ ክልልም የተጨፈጨፉትን በማንነታቸውና በአመለካከታቸው ብለን ለሁለቱን ከፍላቸዋለን። ይህ እስከሆነ ድረስ በሩዋንዳ የዘር ማጥፋት ወይም ጄኖሳይድ በኦሮሚያ ክልል በሰባዊ ፍጡር ላይ የተፈጸመ ወንጀል ወይም ክራይምስ አጌንስት ሂዩማኒቲ ነበር ብለን የተለያየ ድምዳሜ ላይ ልንደርስ የምንችልበት አመክንዮ ፈጽሞ ሊኖር አይችልም። እኔ ግን በሩዋንዳ ካለቀው ህዝብ ቁጥር አኳያ የኦሮሚያ ክልልን ሳነጻጽረው ዞንና የጥን ማነጻጸር ነው የሚሆነው። የሩዋንዳው እልቂት ግን የአንድ ጊዜ ክስተት አልነበረም። ብዙ አስርተ ዓመታት የዘለቀ በአስራዎቹ ጀምሮ ወደ መቶዎቹ ከዚያም ወደ ሺዎቹና አስር ሺዎቹ
بلوم ودمتوشو چو عدگان بر یو لیوانو عدگان بمشفافن چگرون دای باباس مادرگی چلال بمیر سابین بر مشفافنو گن مفتی علامتام بتکارانیو هزب اسو جتوال یه ستت بایتو پیام دگمی لبتم بتچماریم بروان دان نا برومیا کلل یا لکاون هزب کوتر بمیم ملکت اند درگیت یه زرمات فاتو ام جنوساید لمبال یه گد بزوز بمالک لبتم لمساله کالم اکف هگ بکت تا تکرتو یه تو پیا ونجلن یامک چا هگ زرمات فاتن اندی یاس کم متوال انکس هلم متوسل سازتن زرمات فات من نمسو بسلامم مونا بطورنت گزیه ببهیر بهیر سب بگوسا بزر بزیگنت بکالم بای مانو تویم با پولیتیکا آن دیونن بودن بملا ویم با کفیل لمات فات بماسب یتفاتون درگیت بماد راجت تزاز بمستت ویم درگیت تون بمفتسم ها بمانن یاو مونیتا یما برسبون نابارا تی گدده اکالاوی ویم هلی ناوی تننن تی گدده ویم یاکال گدده تی عدرس ویم یاد افان دونه کام مستامت اسکا موت لیاس کتا یچلال به گولای بگلس اندت کمتو یونن بودن بملا ویم بکفیل لماتفات بماسب یتفتس اما درگیت یه زر ماتفات ویم جنوساید یتفتس اما بمتوشوش سیالکو النبرم توتسیل لماتفات تاسبو گناب آسراوچو میکوتر سویسی گدلو یه زر ماتفات تفتس اموال بایتوپیا یه زر ماتفات تفتس اموال ویم عدگوال لمالت بمتوشوش مالک یه لباچوم بایتوپیا نفت انجام میل متریاو تالتن یه ماه بر سب کفل، بتالاتن نت فر رجولی اتفوتی مین کسای کسو برنو چالو، نزی برنوچ، کند بلای بونو کلیلوچ یالو بیونم، یه سبت ما کلاچو، برومی اکلیل یالوت ناچو، تالک بیرای دگا دک ناو بنال، یه گرت اتنا دگا مشفافن، بسات مچات ناو، یه بچای دلم، برواندا ازر ماتفات چف چفای از چالو منگستایت سات فو منورونه بر. بیتو پیام میان جابو و یزر ماتفات ویم جنوساید آدگا بچجو اساس سابی میادرگاو به منگستاوی مواکر ویم به فدرالیم به کلیلیم درجه یتدرگ فهمونونو. بنیگمت ندانیل بورومی اکلیلی نبرونه گری جازمچه که یزر ماتفات ویم جنوساید و دسابای فطور لای یتفتسم ونجل زیک آدرگوت یزین منگستاوی هایل کوت آب مفرادنو. چگرون نه آدگا ولتایی چون بیلمه گمت چگرالو. کلا چهالافی نتاقوایا نه دانیل که زیف رات کفن با فتای ملاک که گبچوال بکنید جت گزین دتاز زبانو که گماش منگر مملس یل بچوم به میچ رشام یتباع برتر منگستات گودال یتباع برتر منگستات یزر ماتفاتویم جنوساید درگاوی سیکستو یگون نتامل کچ آلهونم بلو لالم زبوچ به گبچوک آلم سرت درگاوچو به ایتیوپیا یتایوم ون آچون نیویورک به میگنی وان نامسرایی تو بال فامت تگنی تو یاساو وکاو بودن اول نبرکو کزیا گزیه بحالا برکات تسوچ هیوتا چونا توال ببین شانگول بچه از کمتوشی میت اگهزب تفناکلوال ایتیوپیام زیگو چوا تفرارتو مینو ربات هاگر مونوا تباب سوال یون لسیون ایتباب برت منگسات تنفش شالو نگره لم لمن بلن متعیک یگد دیلال ارگت مفتیه فلگا النبرم چگرم مفتیهم انجاونن یه منو یتباع برتر منگستات یه دیپلماسی نه یه مورال مینا علاو یه من نرو عالم آن دتنش من دربونه چب زمان ناو یهن یتباع برتر منگستات مینا به می ملکت بزرگزر ولی لگزی ملسه بتعلاو دل ل دیمکراسی تر راس راسوات کن خلقتش از راسوس تامت مرد عدی سبب با اسکندر نگه